80 ኪሎ ግራም አምላኩ ደጉ ሪያል ማርሜሎች ኮሚሽን ከሙልቀን ወርቁ ነው አሁን የሚጫወት ሙልቀን ወርቁ ጋሙ ጋሙ ያው አዲስ ክለብ ነው 80 ኪሎ ግራም የምትመረከቱት ሙልቀን ወርቁ በቀይ ማዕዘን እየገባ የሚገኘው በአምላኩ ደጉ ፌደራል ማርሜሎች በዚህ ሰማይ ማዕዘን የምትመለከቱት ሙልቀን ወርቁ ጋሙ ለምን የማል ዳኛ ኢንስትራክተር ሚሊዮን ኃይሌ የለም ሀዲያ ልዩ የሀዲያ ጨርሷል የለም ይቀረጫው ታው ዛሬ ነው በመግባት ላይ የምትመለከቱት ሰማይ ማዘ ሙልቀን ወርቁ ጋሙ በቀይ ማዕዘን የገባው በአምላኩ ደጉ ፌደራል ማረሚያ ቤቶች ጋሙ ከማረሚያ 80 ኪሎ ግራም ጋሙ ያው እንደሚታወቀው በዚህ አመት ነው እንደ ክለብ ተቋቁሞ የመጣው። በርካታ ጥሩ ጥሩ ልጆች እንግዲህ አሳይተዋል። ያው ቀጣይ በደንብ ሰርተው ደግሞ የተሻሉ ነገራቶችን የሚፈጥሩ ክለብ ይሆናሉ ሞር በደንብ ሲሰሩ። ልዩ ነው በመጀመሪያማ ተስፋ መቁረጥ ምን እንትን አይደለም በደንብ ሰርተን አሳምነት አሸንፋለን
አው ዩባ ይላት አሁን 80 ኪሎ ነው ይጥቷል። هذا يتادي هذا بارانا دينو دينو امان دينو
ዛሬም ፍቅር ነው አይጮትም ጎንዝ ቢኒ አልተጫወተም። 71 ኪሎ ግራም አይ ቲንክ 1 ኪሎ ጨመረበትና ዲስኳል ተብለል ተባለች። ተጫውተስ ቶር ደግሞ ብዙ ጊዜ ኪሎ ይወርዳልና ያም ያዘናግቶት ይመስለኛል።